ትምህርተ መስቀል እያልን የምንገልጸው ትምህርተ መስቀል እያልን የምንገልጸው አገላለጽ በአይናችን የምናየውን በአንገታችን የምናስረውን በልብሳችንና በአካላችን የምንቀርጸውን በእጃችን የምንጨብጠውን በአፋችን የምንሳለመውን ከቁስ የተሰራውን መስቀልን ማመልከታችን ነው። ይህ ትምህርተ መስቀል ባየን ቁጥር ክርስቶስ የኃጢአታችንን ዕዳ ለመክፈል የተቀበለውን ጽዋተ መከራ እናስባለን። ድህነታችንን ክርስቶስ በመስቀል ተሰቅሎ ባደረገው መስዋዕታዊ ገዛነት እንደተፈጸመ እናስታውሳለን። በዚህም እግዚአብሔር ለእኛ ያለውን ጥልቅ ፍቅር እንገነዘባለን። እኛ ክርስቲያኖች በትምህርተ መስቀሉ አማካይነት ድህነተ ዓለምን እንሰብካለን። ትምህርተ መስቀሉ በሃይማኖት እንባረክበታለን። ትምህርተ መስቀሉ የክርስቶስን መከራና አዳኝነት የወከለ መንፈሳዊ ትምህርት በመሆኑ እናከብረዋለን። በቤተ ክርስቲያን ጉልላትም ሆነ በአካላችን ሁሉ ትምህርተ መስቀሉን በማሳየት ነገረ ድህነትን ለዓለም እናስተምርበታለን። ሁለተኛው የመስቀል ትርጉም ተጋድሎ ነው። ዓለም የዳነበት ነገረ መስቀሉን በማመን አዳኙን ኢየሱስ ክርስቶስን በመከተልና በማምለክ በጽና ሃይማኖት የሚቀበሉት መከራና ተጋድሎ መስቀል ይባላል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ መስቀልን ተሸክሞ ሊከተለኝ የማይወድ ይህን ሊሆን አይችልም ያለው ይህን አይነቱን ተጋድሎ ሲያመለክት እንደሆነ ግልጽ ነው። ይህን ክርስቲያናዊ አስተምሮ ክርስቶሳዊ አስተምሮ ተከትለው በዓለማችን ፍጹም ቁጥር የሌላቸው ሰማዕታት መስቀላዊ ተጋድሎን በመሸከም ሕይወታቸውን ገብረዋል። አሁን እየገበሩ ይገኛሉ። መድኃኒታችን ኢየሱስ ክርስቶስ በአጠቃላይ ለጽብደሰ በመስቀል ላይ ሕይወቱን አሳልፎ በመስጠት ሰውቷል። በኃጢአትና በፍዳ ምክንያት በዲያብሎስ እጅ ተይዘው የነበሩትን ነፍሳተ ሰብእንም ደሙን ቤዛ አድርጎ ለአባቱ በማቅረብ ኃጢአትና ኃጢአት ካመጣው ፍዳ ነፃ አድርጓል። ቅዱስ ጴጥሮስ አኮ በዘይማስን ኑር ወወርቅ ዘተቤዘወክሙ እምውስተ ዘይበቁ ምግባሪክሙ ዘተመጠውክሙ እምአበዊክሙ አላ በክቡር ደሙ ለክርስቶስ ከአባቶቻችሁ ከወረሳችሁት ከማይጠቅም ስራችሁ ቤዛ የሆናችሁም በሚጠፋ ብርና ወርቅ አይደለም፣ በከበረ የክርስቶስ ደም እንጂ ያለው ይህንን መስዋዕታዊ ቤዛነትን በማመልከት ነው። ክብርት ፕሬዚደንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሚኒስትሮች፣ ክቡራንና የክቡራት የበዓሉ ተሳታፊዎች፣ ዲያብሎስ ቀድሞውኑ የሰዎችን ነፍሳት በእጁ ያስገባ የቻለው በኃጢአትና ኃጢአት ባስከተለው ፍዳ ምክንያት ነበረ። ሰዎች በደመ ክርስቶስ ቤዛነት ከኃጢአትና ከፍዳ ነፃ ሲሆኑ በዲያብሎስ እጅ የሚያዝበት ምክንያት አልነበረምና ከዲያብሎስ የግዛት ከተማ ወጥተው ወደ ክርስቶስ ከተማ ወደ መንግሥተ ሰማያት ገብተዋል። ይህ ድርጊት በመስቀል ላይ የተፈጸመና መስቀል ያስገኘው ድል ስለሆነ መስቀል ይባላል። በሌላ በኩል መስቀል የሚለው ቃል ምስጢሩን ተከትሎ ወደ አማርኛ ሲተረጎም መስቀል ይባላል። ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት ወአንሰ ሐሰ ሊተ እይዝየሃር ዘእንበለ በመስቀሉ
የኢየሱስ ክርስቶስ እግዚእነ እኔስ በጌታችን በኢየሱስ ክርስቶስ መስቀል ካልሆነ በቀር በሌላ አልመካም ሲል የገለጸው መስቀሉን መስዋዕታዊ ቤዛነት ብሎ በማመስጠር ነው። የሚያድን የሚያስታርቅ ሰላምንና አንድነትን የሚያስገኝ ወደ እግዚአብሔር የሚያቀርበን ወደ እግዚአብሔር የሚያቀርብ ይህ በኢየሱስ ክርስቶስ የተፈጸመው መስዋዕታዊ ቤዛነት ነውና ቅዱስ ጳውሎስ በዚህ ቤዛነት ካልሆነ በቀር በሌላ መመካት ጭራሽ የማያስኬድና የማያዋጣ እንደሆነ ነግሮናል። እኛም መስቀል ኃይላችን ነው፣ መስቀል ጽናታችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው ስንል መስዋዕታዊ ቤዛነቱን ማመልከታችን እንደሆነ ይታወቃል። የመስቀል ትርጉም እንደየአውደ ንባቡ በሶስት ዋና ዋና ትርጉሞች ቢነገርም የሶስቱ መዳረሻ ምስጢር መዳንን ማመልከት ነው። ትምህርተ መስቀሉን አርማችን አድርገን የምንይዘው የምንሳለመውና የምንባረክበት ለመዳን ነው። ስለ ሃይማኖታችን ስንል የምንቀበለው መስቀላዊ ተጋድሎና መከራም ለመዳን ነው። በጌታችን የተፈጸመልን መስዋዕታዊ ቤዛነት እኛን ለማዳን ነው። ስለሆነም በሁሉም አቅጣጫ የነገረ መስቀሉ መነሻ መገስገሻና መድረሻ መዳንና መዳን ብቻ ሆነው እናገኘዋለን። ኢትዮጵያዊ ሐዋርያ ቅዱስ ያሬድም መስቀል በሉ እሱንም ተማመኑ ብሎ የዘመረው ከፍ ብሎ እንደተገለጸው በቤዛነት ደረጃ በመስቀል ላይ ከሆነው የክርስቶስ መስዋዕታዊ ቤዛነት በቀር ሌላ መዳኛ እንደሌለ ለመግለጽ ነው። በስጋም በነፍስም በሰማይም በምድርም የቤዛነቱን ተግባር ፈጽሞ ያዳነን ኢየሱስ ክርስቶስ ነውና መስቀል አዳነን ስንል ክርስቶስ አዳነን ማለት እንደሆነ ልብ ይለዋል። ይህ ቤዛነት ሰማይንና ምድርን አንድ አድርጎ አስታርቋል። ይቅርታ አጎናጽፏል፣ ሰላምንም አስፍነዋል። ትዝብደ ሰብእን በአጠቃላይ ወደ አንድነት አምጥቷል። ክብር ፕሬዚዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ መስከረም 17 ቀን በየዓመቱ የምናከብረው የመስቀል በዓል ትምህርተ መስቀሉ ከተቀበረበት ጉድጓድ በአምላካዊ ተአምር ስለተገኘ ብቻ ሳይሆን ከዚያ ባለፈ ለዘላለሙ ሲያበራ የሚኖር አምላካዊ የመዳን ኃይልንም ለመመስከር ነው። ይህ የማይለበዝዝ ብርሃን በትክክል በሕይወታችን ከበራ ሰላምን እናገኛለን፣ አንድነታችንን እናጸናለን፣ ሁሉንም ነገር በእርቅና በይቅርታ እናልፈዋለን። ዓይናችንም ልባችንም ሕሊናችንም ወደ ልማትና ሰውን ሊጠቅም ወደሚችል ተግባር እንጂ በሰው ላይ ጥፋትን ወደሚያስከትል ነገር አያተኩርም። ሀገራችን ኢትዮጵያ ይህን የመሰለ ምስጢረ አምላክ የተሸከመ መስቀልን በግንባሯ ቀርጻ በትከሻዋ ተሸክማ በሃይማኖቱ ከብራ ባለችበት ሁኔታ ዛሬ የምናየው የመስቀል ተቃራኒ ድርጊት ከምን የመጣ ነው? በመስቀላዊቷ ሀገር በኢትዮጵያ መጨካከልን፣ መገዳደልን፣ መለያየትን፣ መነቃቀፍን ያስተማረና
ያስተማረንና ያስለመደን ከቶ ማን ይሆን? እውነታውን የምናየውና የምንመለከተው ሁሉ የኢትዮጵያውያን ጠባይ ነውን? በፍጹም አይደለም። ይህ እየሆነ ያለው የሀገራችን አንድነት ልማትና እድገት እንደ ርዕይ ከሚመራቸው ከውጭ ኃይሎች የሚሰነዘር እንጂ ከኢትዮጵያውያን ወገኖቻችን አይደለም። ሰፊው አስተዋይ ሕዝብ ከነባሩ ኢትዮጵያዊ ቅዱስ እስቴትና ትውፊት ባህልና ማህበራዊ ኑሮ ያልተለየ አስተዋይ ሕዝብ ነው። ኢትዮጵያዊ አብሮ መብላትን አብሮ መኖርን ተደጋግፎና ተቃቅቆ የችግር ዘመን ማሳለፍን ያካበተ ቅዱስ ሕዝብ ሆኖ ለሺዎች ዘመናት ኖሯል። ለማንነቱ መገለጫ ከዚህ የበለጠ ማስረጃ የለም። ታዲያ ይህንን የሀገራችን ነባርና ቅዱስ ባህልን ትተን የሌሎችን ደባል ባህል ለምን አስፈለገን? ደባሉ ባህልስ ከጥፋትና ከውድመት በቀር ምን አስገኘልን? እውነቱን ለመናገር ኢትዮጵያዊውን ባህል አቃለን ሀገራችን ወደማያስፈልግ አቅጣጫ እየነዳናት ያለ ነው። ፊደል ቆጠርን፣ ተራቀቅ የባህር ማዶውን ጥበብ ቀሰምን፣ ተመራመርን የምንል ልሂቃን ሰዎች ነን። ግን እኮ መስቀሉ የእናንተ ጥበብ ሞኝነት ነው ብሎናል። ከመስቀሉ በላይ ለመሆን እየተፈለገ ከሆነ አያዋጣም፣ አያዛልቅንም። ሰፊው ቅዱሱ የኢትዮጵያ ሕዝብ ግን ጠባዩን አልለወጠም፣ አንድነቱን አልጠላም፣ ሰላሙን ሊነኩበት አይፈልግም። በማይበጠስ የባህል፣ የሃይማኖት፣ የማህበራዊ ኑሮ፣ የፍቅርና የወንድማማችነት ሀብል የታሰረ ነው። አሁንም እኛ የምንመክረውና የምናስተምረው ከሁሉ በፊት ሁሉም የፖለቲካ ሊቃን ያለምንም ልዩነት በአንድ አዳራሽ ተገናኝታችሁ በመወያየት ለዚህ ሀገርና ሕዝብ የሚበጅ ነገርን ፍጠሩ። ኢትዮጵያ ሰላም፣ እኩልነት፣ አንድነት፣ የህይወትና የንብረት ዋስትና ይከበሩ የሚሉትን መሰረታዊ ነገሮች የጋራ አድርጋችሁ ያዙልን። ሌላውን ለህዝቡ ስጡትና እሱ ራሱ የፈለገውን ርዕዮተ ዓለም የፈለገውን መንግስት ራሱ መርጦ ያስቀምጥ። ነገሩ ሁሉ በዚህ አልቆ ወደ ልማትና እድገት እንግባ። ወጣት ልጆቻችንን እባካችሁ ሰከን በሉ። ጥያቄ አትጠይቁ አንልም፣ ግን የሰውን ህይወትና ንብረት አታጥፉ። የሚጠፋው ንብረት የእናንተው ነው። በወገናችሁም አትጨክኑ። ኢትዮጵያዊ ሁሉ ወገናችሁ ነው። እየተደረገ ያለው ድርጊት ጥፋትን እንጂ ልማትን አያስገኝም ነው የምንለው። ክብርት ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ መስቀልን በየዓመቱ የምናከብረው ምስጢረ ድህነትን፣ ምስጢረ ፍቅርን፣ ምስጢረ ሰላምንና አንድነትን፣ ምስጢረ እርቅና ይቅርታን ልናስታውስበት፣ ልንማማርበት ብሎም የጋራ ጥቅማችንን፣ ሃይማኖታችንን በአዲስ ዓመት በአዲስ መንፈስ ለመተግበር ቃል ለመግባት እንጂ
በልዩ ልዩ ህብረ ቀለማት አሸብርቀን ተሸላልመን ለመታየት አይደለም። ይህ በሚገባ መታወቅ አለበት። ከእንግዲህ ወዲህ ባለፈው ዓመት የተከሰቱ ስህተቶች በሙሉ በሚገባ ታርመው አዲሱ ዓመት የውይይት የመግባባትና የመስማማት እንዲሆን ሁላችንም መጣር አለብን። የታላቂቱ የቃላት ዘለፋና ነቀፋ ከሚያለያዩንና ከሚያራርቁን ውስጣችንንም ከሚያወስዱን በቀር የሚያመጡት ፋይዳ የላቸውም። ስለሆነም ምሁራን፣ ፖለቲከኞች፣ የሚዲያ ተቋማት እባካችሁ ልዩነትን ከሚያሰፉ አባባሎች ተቆጠቡ። ይልቁንም ሁሉም ኢትዮጵያውያን የእኛው ናቸው፣ መድረክ ፈጥረው በጋራ ሆነው ለጋራ ሀገር በመወያየት መፍትሄ እንዲያስገኙ በፍቅርና በክብር በቆጥቆት ማበረታታት እና ማጠናከር ይገባናል። ይህንን ስናደርግ ሁላችንም ተጠቃሚዎች እንሆናለን። በመጨረሻም በሀገራችን እየተከሰቱ የሚገኙ መሰናክሎችን ለማስተካከል መንግስት፣ የፖለቲካ ኃይሎችና ሕዝቡ በአጠቃላይ ጥበብን፣ መከባበርን፣ ሰላምንና ትዕግስትን ማዕከል ባደረገ መልኩ ታላቂቷ ኢትዮጵያ ወደ አስተማማኝ ሰላምና ዘላቂ አንድነት ለማሸጋገር ያላሰለሰ ጥረት እንዲያደርጉ ደጋግመን በእግዚአብሔር ስም መንፈሳዊና አባታዊ ጥሪያችንን በአጽንኦት እናስተላልፋለን። መልካም በዓለ መስቀል ያድርግልን። ወስብሐት ለእግዚአብሔር፣ አሜን። መስከረም 16 ቀን 2013 ዓመተ ምህረት አዲስ አበባ ኢትዮጵያ። እግዚአብሔር ይባርከን ይቀድሰን። Yeah.
ሄንሪ በሮሜ ምዕራፍ 8:35 ላይ የሚገኘው ነው። The minor citizens are showing the relationship between holy cross and the methods. They are showing the echoes of the known methods, St. Stephen, St. John, St. George, St. Asema, and also His Grace Abuna Petros and Abuna Mikael, and also the Indian Band of Father Quaido Church methods. They quoted from the Bible, Romans chapter 8, verse 35, who shall separate us from the love of Christ, shall tribulation or distress or persecution or famine or nakedness or peril or sword. እርሷ ሀገረ እግዚአብሔር ናትና የሚል መልእክት ያስተላልፋሉ። Let's be the judges, let's be the judges.
መስቀል ለኢትዮጵያውያን ለኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ምእመናን ምእመናት ወጣቶች ህፃናትም ጭምር ኃይላችን ነው፣ ጽናአችን ነው፣ ቤዛችን ነው፣ መድኃኒታችን ነው። መስቀል ሰላማችን ነው። መስቀል አርማችን ነው። የነጻነታችን ምልክት ነው ማለት ነው። ስለዚህ መስቀል ለኛ በዓለመ ሥጋ ስንኖርም ልብሳችን በሙሉ መስቀል ነው። ራሳችን ተፈጥሯችን ራሱ መስቀል ነው። ከዚህ ዓለም በሞት በምንለይበትም በመካነ መቃብራችን የሚቀመጠው መስቀል ነው። ትንሣኤ ሙታንን ስለምንጠብቅ ማለት ነው። ስለዚህ መስቀል ለኛ ኃይላችን ጽናአችን ስለሆነ እጅግ አድርገን እናከብረዋለን ማለት ነው። እንግዲህ በዓለ መስቀልም ከጥንት ጀምሮ ከዘመነ አክሱም ጀምሮ ከዛ በኋላ በጎንደር ዘመነ መንግስት በላሊበላም እንደዚሁ በደመቀ መንፈሳዊ ስርዓት እየተከበረ መጥተዋል። እስካሁን እስካለንበት ዘመን ደርሰናል ማለት ነው። ስለዚህ በዓለ መስቀል 2012 ዓመተ ምህረት በዚህ በመስቀል አደባባይ ከሚሊዮን በላይ የአዲስ አበባ ከተማ ህዝብ ክርስቲያን ወጥቶ በነጭስ ያከብረው እንደነበረ ሁላችሁ ታውቁታላችሁ፣ ሁላችን እናውቀዋለን። ስሜ ዙፋን ተሾመ ይባላል። የመጣሁት ከደብረ መዊ ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት ወጣት ክፍል ነው። እንኳን አብሮ አደረሰን። ያው በዓሉ በጣም ደስ ይላል። ያው ከሌላ ጊዜ የተለየ የሚያደርገው አሁን በተከሰተው በኮሮና ወረርሽኝ ምክንያት በዝግና ምእመን ባልተገኘበት እንዲሁም በጥቂት ምእመናን መከበሩ የሚያሳዝን ቢሆንም ግን ያው እግዚአብሔር ይመስገን ደስ የሚል ድባብና ሁኔታ ላይ ይገኛል። እንደገና ሌላው ደስ የሚለው ነገር ደብራችን የዚህም በዓል ተረኛ በመሆኑ የነበረን ዝግጅትና እዚህ ያገኘነው ድባብ በጣም ደስ ይል ነበረ። ስሜ ሳምሶን ይባላል። የመጣሁት ከሰንበት ትምህርት ቤቶች ማደራጃ የማዕከል መምሪያ ነው። ምእመናን በሰፊው አልተገኙም፣ የመጀመሪያው እሱ ነው። ቀጥሎ እስከ ዛሬ ትርኢት ሲሰራ የነበረው የአባላት ቁጥር በብዙ ቁጥር ተቀንሶ ነው የተሰራ ያለውና በተቻለ መጠን ከወቅታዊ ኮሮና ወረርሽኝ ጋር በማስማማት ነው ለማክበር እየተሞከረ ያለው። ከጥንቃቄ ጋር ነው በዓሉን ዝግጅቱም የነበረው፣ በዓሉንም እያከበርን ያለ ነው ከጥንቃቄ2013 ዓመተ ምህረት ግን በዓለ መስቀል በመስቀል አደባባይ አንደኛ ከቦታው ጥበት አንጻር፣ ሁለተኛ ደግሞ ከኮሮና ቫይረስ በሽታ ወይም ኮቪድ-19 በሽታ አንጻር ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ጠቅላይ ስራ አስኪያጅ ዋና አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የአርሲ ሀገረ ስብከት ሊቀ ጳጳስና የሰበካ ጉባኤ ማደራጃ የመምሪያ በላይ ኃላፊ ሊቀ ጳጳስ፣ የመምሪያ ኃላፊዎች ከክብርት ወይዘሮ አዳነች አበበ የአዲስ አበባ ከተማ ምክትል ከንቲባ ጋር በስፋት ተወያይተን በዓሉ መከበር እንዳለበት ተማምነን ከዛ በኋላ በሰው ብዛቱ ምን ያህል ከበሽታው አስከፊነት አንጻር ምን ያህል ይሁን የሚል ተስማምተን አሁን በዚህ በዓል ላይ ህዝቡ እያከበረ ያለው ከአምስት ሺህ በላይ ህዝብ አለ። አሁን 300 ልብሰ ተክህኖ የለበሱ ካህናት በዚህ በዓል አሉ። 300 ጥንግ ድርብ የለበሱ ሊቃውንት አሉ። ከዛ በኋላ የደብረ መዊ ካቴድራል የደብረ መዊ ቅዱስ ሚካኤል ካቴድራል ሊቃውንት ካህናት፣ ሰንበት ትምህርት ቤት ወጣቶች ምእመናን ምእመናት አሉ። የአዲስ አበባ ገዳማትና አድባራት የ244 ገዳማትና አድባራት የሰንበት ትምህርት ቤት አባላት ከ2500 በላይ የሚሆኑ አሉ። የማህበረ ቅዱሳን አባላትም ከ200 በላይ አባላት አሉ። የጋሞ ብሔር ብሔር አሉ። መስማት የተሳናቸው የምስካየ ኅዙናን መድኃኔ ዓለም ተማሪዎችም አሉ። የፖሊስ ባንድም አለ። ሌሎቹም በዓሉ በደመቀ መንፈሳዊ ስርዓት ለማክበር ዝግጅት አድርገን አሁንም በደመቀ መንፈሳዊ ስርዓት እያከበርን ነው የምንገኘው። በዓሉን ስናከብረው ውስጣችን በጣም አዝኗል፣ እውነት ለመናገር ማለት ነው። በዚህ ያለው ድባብ እንደሚታየው በዝግ ነው ማለት፣ ሌላ ጊዜ በጣም ምእመን ብዙ ሆኖ በእልልታና በምስጋና በጣም ደስ በሚል ሁኔታ ነበር። የአምናውን መጥቀስና ማየት እንችላለን ለማስታወስ ያክል። ከዚህ በፊትም የነበሩት እንደዛ ናቸው። በተጨማሪም የዘንድሮውን መስቀል አከባበር በጣም ለየት የሚያደርገው
ከአዲስ አበባ ውጪ ያሉ ሌሎች ኦርቶዶክስ መተከታዮች ባሉበት አካባቢ በዓሉ እንደማይከበርና እኛ እንደምናከብረው እነሱ ግን በቤታቸው ሆነው ያው በሐዘኔታ እንዳሉ ነውና እኛም የነሱ ሐዘን በጣም ውስጣችን ስላለ ብዙም ደስ የሚል ነገር የለም። ለኛ ታስቦ ነው በእርግጥ እንደዛ የተደረገው። ነገር ግን የተወሰኑ ምዕመናንን አሳታፊ ቢሆን ኖሮ ደግሞ የበለጠ ጥሩ ነበር ብዬ አስባለሁ። ሰላማዊ በሆነ መንገድ የተከበረ በዚህ ቦታ ላይ የፖሊስ አባላት የመከላከያ ሰራዊት አባላት ከኛ ጋራ ተግባብተው ተመካክረን ፍጹም በሆነ የጸጥታ ስነ ስርዓት በሰፈነበት መንገድ እያከበርን ነው። እስካሁን ድረስ አንድ ችግር የገጠመን ነገር የለም። ስለዚህ እነሱም በእውነት እናመሰግናቸዋለን። እግረ መንገዱ ማመስገን አለብን ማለት ነው። ስለዚህ እኔ አሁን ለኢትዮጵያ ሕዝብ በሀገር ውስጥም ከሀገር ውጭም ያለ ሕዝብ ማለት ነው እንግዲህ ሰላማችሁ ጠብቁ፣ ፍቅራችሁ ጠብቁ፣ አንድነታችሁ ጠብቁ። በእውነት ሰላም ነው የሚያስፈልገው፣ የሚያዋጣው ሰላም ስለሆነ ከጭቅጭቅ፣ ከንትርክ፣ ከክፋት፣ ከተንኮል፣ ከዘረኝነት፣ ከጎጠኝነት የሚገኘው ምን አንድ ጥቅም የለም። ስለዚህ ሰላማችሁ፣ ፍቅራችሁ፣ አንድነታችሁ እንድትጠብቁ የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን ለማለት እፈልጋለሁ። ለ2013 ዓመተ ምህረት በዓለ መስቀልም እንኳን አደረሳችሁ ለማለት እፈልጋለሁ። የጸጥታ ሁኔታ በጣም ደስ ይላል ማለት ስንገባም በጸጥታ አባላት ተፈትሸንና ተገቢ ጥንቃቄ ተደርጎ እኔ ገባ ነው ያለ ሁኔታ ደስ ይላል። ይሄ በዓል በአሁኑ በጣም መማር ያለብን ብዬ የማስበው ወጣቶች አሁን በሰንበት ቤትም ያለን እንዲሁም ሰንበት ቤት ላይ ያልገባን ብዙ ወጣቶች አለን በክርስትና እምነት ተከታዮች ማለት ነው። እና በዓላት የሚደምቁት በምእመንና በአካባቢ ወጣቶች እንዲሁም በሰንበት ተማሪዎች አንድነት ነው እና ሁላችንም ተባብረን ከዚህ በኋላ ያለውን ቀጣይ የሚመጡት ብዙ በዓላት አሉ። የአደባባይ በዓል ነው መስቀል እንደምናውቀው፣ ከዚህ በኋላ ጥምቀትም አለ እና በዛ ላይ ተባብረን በአንድ ላይ ሆነን በፍቅር በደንብ በስተን እግዚአብሔር የምናመሰግንበት ቢሆን ደስ ይላል ብዬ አስባለሁ።